ሰላም ጤና ይስጥልን፣ እንደምንሰነበታችሁ። ሀና ነኝ ከሀና ጆልንስ። በድጋሚ ስለተገናኘን ደስ ብሎኛል። በዛሬው ዕለት የምንነጋገርበት ርዕስ ለስኳር ህመም ተስማሚ ስለሆኑ ሰባት የእራት አይነቶች ይሆናሉ። እነዚህ ሰባት የእራት አይነቶች በምን መልኩ ነው ልንመርጣቸው የምንችለው? በአጠቃላይ እራት ስንመገብ ለስኳር ህመም ስኳራችን ከፍና ዝቅ እንዳይል፣ እንደዚሁም ደግሞ ጠዋት ላይ ስንነሳ የስኳር መጠናችን ከፍ ብሎ እንዳናገኘው የሚረዱን የእራት አይነቶች ናቸው። ከዛም በተጨማሪ ደግሞ በአጠቃላይ ከዚህ ሊስት ውስጥ እንኳን እናንተ የምትወዱት ባይኖር እናንተ በምን ተመርኩዛችሁ ጤናማ የሆነ የእራት አይነቶችን መምረጥ የምትችሉባቸውንም ዘዴዎች አክለን ሌሎም ነጥቦች ጨምረን ለቀጣዮቹ 10ና 15 ደቂቃዎች አብረን እንቆያለን። ለቻናሉ ቤተሰብ የሆናችሁ በድጋሚ እንኳን ደህና መጣችሁ። ለቻናሉ አዲስ የሆናችሁ ቻናሉን ሰብስክራይብ በማድረግ እስከ መጨረሻው ድረስ ከእኛ ጋራ እንድትቆዩ ጋብዛለሁ። እንደዚሁም ደግሞ የደውሉን ምልክት በመጫን በተከታታይ የሚወጡ ትምህርቶች አያምልጧችሁ እላለሁኝ። ታዲያ ምን አይነት ምግቦች ነው ለእራት መመረጥ ያለባቸው? ለእራት የምንመርጣቸው ምግቦች መመረጥ ያለባቸው መጀመሪያ በውስጣቸው ሊን ፕሮቲን የምንላቸው ወይም ደግሞ ቅባትነት ወይም ፋትነት ስብነት የሌላቸው የስጋ አይነቶች፣ ቀይ ስጋ፣ የዶሮ ስጋ፣ አሳ የመሳሰሉት፣ እንደዚሁም ደግሞ ፕሮቲን ከእጽዋትም ስለሚገኝ ከባቄላ፣ ከሽምብራ፣ ከምስር የመሳሰሉትን እነሱን በመጀመሪያ ደረጃ እናስቀምጣለን። እንደዚሁ ደግሞ ነን ስታርች ቬጅትብልስ የምንላቸው ወይም ደግሞ ስታርችነት የሌላቸው የአትክልት አይነቶች ስታርች የምንላቸው እንደ ድንች፣ እንደ ካሮት፣ እንደ ቀይ ስር የመሳሰሉት ስታርችነት ካርቦሃይድሬትነታቸው ከፍ ያለ ስለሆነ እነሱን በመጠኑ መመገብ እንችላለን። ነገር ግን ስታርችነት የሌላቸው አረንጓዴ ቅጠላቅጠሎች እነ ጎመን፣ እነ ቆስጣ፣ እነ ሰላጣ እነሱን በብዛት መመገብ እንችላለን። ሄልዚ ፋትስ ወይም ደግሞ ጤናማ ቅባቶችን እነሱንም በምልአት መመገብ እንችላለን። ጤናማ ቅባቶች የምንላቸው እንደ ኦሊቭ ኦይል፣ አቮካዶ፣ ተልባ የመሳሰሉትን እነሱንም እንደዚሁ ደግሞ ሆል ግሬን ወይም ደግሞ ያልተፈተጉ የእህል ዘሮች እነሱንም መምረጥ እንችላለን። እንደዚሁ ደግሞ ለጊምንስ የምንላቸው እነ ምስር፣ እነ ሽምብራ፣ እነ ባቄላ እነሱንም ያካተተ የምግብ ምርጫዎች ቢኖሩን ቅድም እንዳልኩት መግቢያ ላይ የስኳር መጠናችን ከፍ እንዳይል፣ እንደዚሁ ደግሞ ማታ ላይ ሌሊት ላይ ዝቅ ብሎ እንዳይቀሰቅሰንም ሰውነታችን ደግሞ የሚያስፈልገውን የምግብ አይነት እንዲያገኝ መሆን ይቻላል ማለት ነው። እንግዲህ በተደጋጋሚ ትምህርት እንደተማርነው በፕሌት መተድ ከሆነ የምንመርጠው ሳህናችን ግማሹ በአትክልት አይነቶች የተሞላ አንድ አራተኛው ደግሞ እንደዚሁ ጉልበት ሰጪ ፕሮቲን በምንለው ኃይል ሰጪ በምንለው ምግብ የተሞላ ቢሆን፣ ሌላው ደግሞ አንድ አራተኛው እንደዚሁ ካርቦሃይድሬት ወይም ሙቀት ሰጪ የምንላቸው ምግቦች፣ ሙቀት ሰጪም ከእነሱም ደግሞ የተመረጡ የሙቀት ሰጪ ምግብ አይነቶች ቢሆኑ ይመረጣሉ። እንደዚሁ ደግሞ በቁጥር ለመመልከት ያህል ለምሳሌ ሊን ፕሮቲን ወይም ደግሞ ስብ የሌላቸው የስጋ አይነቶች ከ15-20% በቀን ውስጥ ከምንበላው ካሎሪ ከ15-20%ን እንደዛ አይነት ምግቦችን ብንመገብ ለስኳራችን ጤንነት፣ እንደዚሁም ደግሞ ከስኳር ጋር ተከትሎ የሚመጡ ህመሞችን ለመከላከል፣ እንደዚሁም ደግሞ ለሙሉ ጤንነታችን ሰውነታችን እንዳይደክመው ሴሎቻችን በአግባቡ እንዲገነቡ ይጠቅመናል ማለት ነው። ነን ስታርቺ ቬጅትብልስ የምንላቸው እነሱን እንደልባችን መመገብ እንችላለን። ነገር ግን ሆል ግሬንስ የምንላቸው ካርቦሃይድሬት ነክነት በጣም ከፍ ያለ ስላላቸው በእያንዳንዱ የምግባችን ስርዓት ውስጥ ከ45-60 ግራሙን ያካተቱ ቢሆኑ ጥሩ ነው። እንደዚሁ ደግሞ ጤናማ ቅባቶች የምንላቸው ቅድም እንዳልኩት አቮካዶ፣ ኦሊቭ ኦይል፣ ተልባ፣ ሱፍ የመሳሰሉት እነሱ ደግሞ ከ20-35% በቀን ከምንበላው ካሎሪ በእነሱ ቅባቶች የተሞሉ ቢሆኑ መልካም ነው። ይህም የሚሆንበት እንዴ ከፍ አላለም ወይ ቁጥሩ ልትሉ ትችላላችሁ። ነገር ግን አብዛኛው የሰውነታችን ሆርሞኖች የሚሰሩት ከጤናማ ቅባቶች ስለሆነ እነዛ ቅባቶች በአግባቡ መውሰድ ሆርሞኖቻችን የተስተካከሉ እንዲሆኑ ያልተዛቡ እንዲሆኑ ያግዘናል፣ ይረዳናል ማለት ነው። እንደዚሁ ደግሞ ለጊምስ የምንላቸው እንደ ምስር፣ እንደ ሽምብራ፣ እንደ አተር የመሳሰሉት እነሱም እንደዚሁ ፋይበር ኮንቴንት ስለሚያደርጉ በውስጣቸው ፕሮቲን ገንቢ የምንለው ሙቀት ሰጪ የምንለው ካርቦሃይድሬትን በውስጣቸው ስላለ
እነሱ በጣም አስፈላጊ ናቸው። ፋይበር በቀን ከ25 እስከ 30 ግራም ፋይበር መመገብ የምንችል ከሆነ በርካታ ለሆነ የሆኑ የጤና ጥቅሞች አሉት። ከነዛም በጥቂቱ አንደኛ የስኳር መጠናችን በተስተካከለ ሁኔታ ቀኑን ሙሉ እንዲሄድ ያደርገናል። የሆድ ጤንነታችን እንዲጠበቅ፣ ኮሌስትሮላችን ከፍ ያለ እንዳይሆን፣ የልብ ጤንነታችን የተጠበቀ እንዲሆን ከነዛም ተጨማሪ በጣም በርካታ የሆኑ ጥቅሞች አሉት እና እነዚህ ሌግምንስ የምንላቸውን ደግሞ ጥራጥሬ የምንላቸውን አብዝተን በመጠኑ ነው በየምግባችን ውስጥ ግን በመጠኑ ብንመገብ ጠቃሚ ነው ማለት ነው። እንግዲህ በምን መልኩ መምረጥ እንዳለብን፣ በምን ያህል መመገብ እንዳለብን አየን ተመለከተን፣ ከዚህ ቀጥለን ደግሞ እንግዲህ ለ7 ቀን የሚሆኑንን የእራት አይነቶች እንደ ሳምፕል አድርጌ አቀርብላችኋለሁ ማለት ነው። እንግዲህ ቀን አንድ ላይ እንጀራ በምስር ወጥ ከጎመን ጋር አድርገን መመገብ እንችላለን። እያንዳንዱ እዚህ ላይ የሚዘረዘሩት የምግብ አይነቶች ከ45 እስከ 60 ግራም የሆነ ካርቦሃይድሬት በውስጣቸው አለ። ከዛም በተጨማሪ ደግሞ ጤናማ የሆኑ ቅባቶች በውስጡ ያካተቱ ናቸው፣ እንዳሰራራችን ማለት ነው። እንደዚሁም ደግሞ የሚያስፈልገንን የገንቢ የፕሮቲን መጠን በውስጣቸው አለ። ስኳራችንም ከፍ እንዳይል የሚረዱ የምግብ አይነቶች ናቸው። እንግዲህ እንጀራ በምስር ወጥ በጎመን ስንመገብ እንጀራችን ከግማሽ እንጀራ ያልበለጠ ቢሆን ይመከራል። አንድ ጭልፋ ምስር ወጥ ብንመገብ ጥሩ ነው። ምስር በራሱ በፕሮቲን የበለጸገ ነው፣ ፋይበርም አለው። ድፍን ምስር ከሆነ የምንሰራው በፋይበርም የበለጸገ ነው። ከዛ በተጨማሪ ደግሞ አትክልት ሁልጊዜ መመገብ ስላለብን ከምግባችን ጋር አንድ ጭልፋ ጎመን ወጥ ወይም ቤት ውስጥ ያለንም ቆስጣም ሊሆን ይችላል፣ ጥቅል ጎመንም ሊሆን ይችላል። እሱን ሰብስቲቱት አድርገን መመገብ እንችላለን። እንደዚሁ ደግሞ ቀን 2 ላይ አረንጓዴ ሰላጣ በእሮስ መመገብ እንችላለን። አረንጓዴ ሰላጣ ስንል እንግዲህ የተለያዩ የሰላጣ አይነቶች አሉ። እነሱን ማግኘት ካልቻለን ጥቅል ጎመንን መጠቀም እንችላለን፣ ጎመንን መጠቀም እንችላለን። እንደዚሁ ደግሞ ያሉንን ቤት ውስጥ ያሉንን የአትክልት አይነቶች አንድ ላይ ዘንቀን ጥሩ የሆነ ሰላጣ መስራት እንችላለን። ፕሮቲን እንዲኖርልን ደግሞ የተዘፈዘፈ ሽምብራን እሱን ትንሽ ገንፎ እናደርገን ግማሽ ኩባያ ያህል መጨመር እንችላለን። አቮካዶ ጤናማ ቅባት ስለሆነ እሱንም አክለን ከግማሽ ኩባያ ሩዝ ጋር ብንመገበው የስኳር መጠናችን እንዳይወርድ፣ እንደዚሁም ደግሞ ጠዋት ላይ ስንነሳም ከፍ እንዳይል ያግዘናል፣ ይረዳናል ማለት ነው። 3ኛ ቀን ላይ ደግሞ የሽንብራ ሰላጣ የተዘፈዘፈ ሽምብራን ከተለያዩ አትክልቶች ጋር ለምሳሌ እንደ ቲማቲም፣ ሽንኩርት፣ ቃሪያ፣ ኪውከምበር የመሳሰሉትን አንድ ላይ ከትፈን በሎሚ ሰላጣ በሎሚ የሰላጣ ማጣፈጫ አድርገን ኦሊቭ ኦይል ላዩ ላይ ጨምረን ብንበላው ራሱን የቻለ ሙሉ የተዋሃደ ምግብ ነው። ከፈለግን ደግሞ አቮካዶ መጨመር እንችላለን። ኦሊቭ ኦይል ከሌለን ያው ጤናማ ዘይትን እንድናገኝ ትንሽዬ አቮካዶ መጠቀም እንችላለን። እንግዲህ እዚህ ላይ አሁን ብዙ የሆነ ካርቦሃይድሬት ስለሌለው ግማሽ ሙዝ መመገብ መጨመር እንችላለን ማለት ነው። ቀን 4 ላይ ደግሞ እንጀራ በሽሮ መመገብ እንችላለን። ብዙዎቻችን ለሽሮ ፍቅር ስላለን እንጀራ በሽሮ ስንመገብ መውሰድ ያለብን ጥንቃቄ ምንድን ነው? ሽሮ በካርቦሃይድሬት ይዘቱ ከፍተኛ ስለሆነ እንጀራም እንደዚሁ። በመጀመሪያ ላይ አትክልታችንን በደንብ አድርገን በልተን ከዛ እንጀራ በሽሮውን ብንበላው የስኳር መጠናችን ከፍ እንዳይል ይሆናል። እንደዚሁም ደግሞ አንዳንድ ጊዜ በካርቦሃይድሬት መጠን ስኳር መጠናችን ከፍ ሲል ሳናስበው ደግሞ ቶሎ የመውረድም አጋጣሚ ስላለው ለጤንነታችን እንዳያሰጋ በዚህ መልኩ መመገብ እንችላለን። መጀመሪያ አትክልታችንን ከዛ በኋላ እንጀራ በሽሮን መመገብ እንችላለን ማለት ነው። ቀን 5 ላይ ደግሞ የእንቁላል ሰላጣ የተቀቀለ እንቁላልን በደንብ አድርገን ከትፈን ከቃሪያ፣ ከሽንኩርት፣ ከቲማቲም ጋር አድርገን በሎሚ ጥሩ የሆነ ማጣፈጫ ሰርተን በሌላም በምንፈልጋቸው ቅመማ ቅመሞች እነሱን አድርገን እንደዚሁ ደግሞ ትንሽ ካርቦሃይድሬት እንዲኖረው አንድ መካከለኛ የተቀቀለ ድንችንም እሱንም በቀጫጭኑ ከትፈን ብንደባልቀው በደንብ ደንበኛ የሆነ ጥሩ የሆነ እራት ይሆናል። ይሄም ደግሞ የካርቦሃይድሬት ይዘት በጣም ስለሌለው ስኳር መጠናችን እንዳይወርድብን ከመድኃኒታችን ጋር ግማሽ ፖም ወይም ደግሞ ግማሽ ሙዝ ወይም ደግሞ ግማሽ ብርቱካን እዚህ እራት ላይ ጨምረን መመገብ እንችላለን። እንደዚሁም ደግሞ የተለያዩ የፈረንጅ ቃሪያ የምንላቸው የተለያየ ከለር ያላቸውን ቃሪያዎችን መጠቀም በርካታ የሆነ ቫይታሚንስ እና ሚኔራልስ በውስጣቸው ስላለ
ለሰውነታችን ጤንነት እንደዚሁ ደግሞ ለስኳራችንም ደህንነት የተመረጡ ናቸው ማለት ነው። ቀን 6 ላይ ደግሞ የድፍን ምስርና የአትክልት ሾርባ። እንግዲህ ድፍን ምስር በጣም ለስኳር ህመም በበርካታ መልኩ መጠቀም እንችላለን። እንደ ሰላጣ መስራት እንችላለን፣ እንደ ሾርባ መስራት እንችላለን፣ እንደ ወጥ መስራት እንችላለን። እንደዚሁ ራሱ ድፍን ምስርን እንኳን ትንሽ ዘፍዘፍ አድርገን እንደ ቆሎ ሁሉ እንደ ስናክ መበላት ይችላል እና ያ ሁሉ በርካታ ጠቀሜታዎች አሉት፣ አሰራሮችም አሉት ማለት ነው። የአትክልት ሾርባ እንግዲህ ስንሰራ እንደየቤታችን እንዳለን ነገሮች ይለያያል። ነገር ግን በዋነኝነት መጀመሪያ ግማሽ ኩባያ ድፍን ምስር፣ ካሮት፣ ድንች፣ ጥቅል ጎመን ቢኖረው ጥሩ ነው። ፋይበርነት ስላለው ስኳር ሙያችን ከፍ እንዳይል ያደርጋል፣ ይረዳናል። እሱ ከሌለን ደግሞ ቆስጣን መጠቀም እንችላለን። እሱን አድርገን እንደምንፈልገው የአሰራር አይነት አድርገን መመገብ እንችላለን። እንደዚሁም ደግሞ ቀን 7 ላይ ቺት ደይ ወይም የምንለው አንዳንድ ጊዜ ደግሞ ለራሳችን ትንሽ አሳልፈን የምንሰጥበት ቀን ቢሆን ለምሳሌ ፓስታ በስጋ ስጎ መመገብ እንችላለን። 2 ኩባያ ሰላጣ፣ አረንጓዴ ሰላጣ እንደምንፈልገው እንሰራለን። 1 ኩባያ ፓስታ እንደዚሁም ደግሞ ከቀይ ስጋ የተሰራ ስጎ ጋር ደባልቀን ብንመገብ ቅድም እንዳልኩት የካርቦሃይድሬት መጠኑ ከ45-60 ነው ይሄ ራሱ ፓስታው። ምክንያቱም የፓስታ መጠናችን ከአንድ ኩባያ ማለፍ የለበትም። የስጋ ስጎ መሆኑ ደግሞ ስጋ ፕሮቲን ስለሆነ የካርቦሃይድሬት በውስጡ ስለሌለ የስኳር መጠናችን ከፍ እንዳይል ይረዳናል። ይሄንን ፓስታ ስንመገብ ታዲያ ቅድም ልክ እንጀራ በሽሮ ስንመገብ እንዳደረግ ነው መጀመሪያ ሰላጣችንን፣ አትክልታችንን በደንብ አድርገን ተመግበን ከዛ ቀጥለን ፓስታውን ብንመገብ በእርግጠኝነት የስኳር መጠናችን ከፍ እንዳይል ይረዳናል። እንደዚሁም ደግሞ ሌሊቱን ሙሉ ስኳር መጠናችን እንደተስተካከለ ጠዋትም ላይ ስንነሳ ከፍ ሳይል እናገኘዋለን ማለት ነው። እንግዲህ ዛሬ ስለ 7 ለእራት ተስማሚ የሆኑ ምግቦችን አየን፣ በምን መልኩ መምረጥ እንዳለብን፣ የእያንዳንዱን የምግብ አይነት በቀን ምን ያህል እንደሚያስፈልገን ተመለከትን። ብዙ እንደተማርን ተስፋ አደርጋለሁኝ። ይህ ትምህርት አስተምሮናል፣ ጠቅሞናል የምትሉ ከሆነ የላይክ በተኑን በመጫን ሌሎችም ትምህርቱ እንዲደርሳቸው ያድርጉ። እንደዚሁም ደግሞ አስተያየታችሁን፣ ጥያቄያችሁን ሁልጊዜ በኮመንት ባክሱ ላይ ማስቀመጥ አትርሱ። ስለምትሰጡኝ አስተያየት፣ ድጋፍ እንደዚሁም ጸሎትና ማበረታታት እጅግ አድርጌ በእግዚአብሔር ስም አመሰግናለሁ። ሁላችንም ከተጋገዝን ብዙዎችን ማገዝ እንችላለን እና ይህንን ትምህርት ደግሞ ለሌሎች በማጋራት የቻናሉን ዓላማ ይደግፉ፣ እርስዎንም ደግሞ የራስዎን ኃላፊነት ይወጡ እላለሁኝ። እስከ ትምህርቱ መጨረሻ ድረስ አብራችሁኝ ስለነበራችሁ በድጋሚ አመሰግናለሁ። በሚቀጥለው ጊዜና ሰዓት እስክንገናኝ ድረስ መልካምና የተባረከ ምሽት ይሆንላችሁ።